of the kingdom. We are family, we are one. ሰላም በያላችሁበት ለእናንተ ይሁን የኢትዮ ፋሚሊ ቲዩብ ተከታታዮች በሙሉ ሁላችሁንም የከበረ ሰላምታዬን አቀርብላችኋለሁ። ሰላምታዬ በያላችሁበት ይድረሳችሁ። ዛሬም በሌላ መረጃ ወደ እናንተ ብቅ ብያለሁ። ዛሬ ይዤላችሁ የቀረብኩት መረጃ ስለ ማንኮራፋትና የእንቅልፍ ችግሮችን እንዴት ማስወገድ እንችላለን፣ ቅዠቶቻችንስ እንዴት መቆጣጠር እንችላለን የሚል ነው። ብዙ ሰው በዚህ ጉዳይ ላይ በጣም ይቸገራል። በተለይም ማንኮራፋት ባይኖረው ቢያንስ ብዙ ጊዜ በተደጋጋሚ ሲተኛ መቃዠት፣ የእንቅልፍ አለመመቸቶች ሁኔታዎች ይፈጠራሉ። ለአንዳንዶችም ደግሞ በከፍተኛ ሁኔታ የማንኮራፋት ሁኔታዎች ሲኖሩ በተለይም በትዳር ውስጥ በጣም ትልቁን ችግር የሚፈጥር አስቸጋሪ ነገር ነው። በአካባቢያችንም ያሉ ሰዎች በዚህ ጉዳይ ላይ ይቸገራሉ። እኛም ሲመሽ ደግሞ ጭንቀት ውስጥ እንገባለን፣ ሌሎች ሰዎችን ስለምንረብሽ ማለት ነው። እና አንዱ ችግር ማንኮራፋት ነው። ሌላው ደግሞ ያው እንቅልፍ ማጣት ነው። ሰው ስራ ውሎ ወይንም ደግሞ ሲመሽ ላይ ለመተኛ ሲያስብ የእንቅልፍ አለመምጣት፣ መቸገር፣ እንደነዚህ አይነት ነገሮች በብዙ ሰዎች ላይ ይስተዋላሉ። ዛሬ እንግዲህ ምንድነው የነዚህ ችግሮች የሚለውን ነገር እንመለከታለን። ለዚህ ተጠያቂ የሚሆኑ የምግብ አይነቶች እነማን ናቸው የሚለውንም በሰፊው ለማየት እንሞክራለን ማለት ነው። በእርግጠኝነት በጣም ጥሩ መረጃ እንደሚሆንላችሁ አስባለሁ። እንግዲህ የምንም ነገር ችግር ከኛ ጋር የሚያዙ ከጤናዎቻችን ወይንም ደግሞ ከተለመደው እንቅስቃሴያችን ውጪ የሚከሰቱ ነገሮች በአብዛኛው ከምንመገበው ምግብ ጋር እንደሚያያዝበት በተለያየ ቪዲዮ ላይ ለመግለጽ ሞክሬያለሁ። ዛሬም የእንቅልፍ ማጣት፣ የቅዠት መብዛት እንደዚሁም ደግሞ ከፍተኛ የሆነ ማንኮራፋት የሚከሰተው ከምንም ሳይሆን ከምንመገበው ምግቦች ናቸው ማለት ነው። በተለይ ማንኮራፋትን ስናነሳ የተወሰኑ ሌሎች ኬዞችን ቢኖሩ ትልቁን ድርሻ ግን ሊወስድ የሚችለው የምግብ አመጋገባችን ስርዓት ችግር መኖሩ ነው የሚለውን ነገር በደንብ ልታሰምሩበት የሚገባ ነው። እንግዲህ በምግብ በተለይ መፍጫ አካላቶቻችን ላይ የሚፈጠሩ ችግሮች ለመተኛት አስቸጋሪ እንደሚያደርጉት ያው አሁን ባለው ሳይንስም የተረጋገጠና የታመነበት ነው። በተለይም የእራት አመጋገብ ችግር ለእንደነዚህ አይነት ሁኔታዎች ተጠያቂ ነው የሚሆነው። ስለዚህ እነዚህን ነገሮች ስንወያይ በተለይም የሰውነት መጠን መጨመር፣ ክብደት መጨመር በተለይም ለማንኮራፋት ትልቁን እና ዋነኛውን ድርሻ የሚወስድ ነው። ሌሎችም ምክንያቶችም የሚዘረዘሩ አሉ። በተጠናው የሳይንስ ወይንም አሁን የሕክምና ሁኔታ በደረሰበት ሁኔታ እነዚህ ምክንያቶች ሊሆኑ ይችላሉ ተብለው የተጠቀሱ ነገሮች አሉ። እነሱን ብዙም ማብራራት አልፈልግም። ቀጥታ ግን በምግብ ላለው ለዚህ ተጠያቂ ወደ ሆኑት ነገሮች እንገባለን ማለት ነው። እንግዲህ ትልቁ ነገር የእንቅልፍ ጥራት ችግርን ለመወጣት ወይንም ደግሞ ለማስተካከል ትልቁና ዋነኛው ነገር እራትን መተው ነው። ትልቁ ነገር እራትን መተው ነው። እራታችንን በምንተውበት ጊዜ በእንደዚህ አይነት ችግር ውስጥ ያላችሁ ሰዎች እራታችሁን በምትተውበት ጊዜ በተለይም የምግብ መፍጫ አካላቶቻችን እረፍት በሚያደርጉበት ጊዜ ከፍተኛውን የሆነ የእረፍት ስሜት እንዲሰማን ያደርጋልና ዋናው ነገር እራትን መተው ለዚህ ጊዜ በጣም ጠቃሚ ነው የሚለውን ነገር ማሰብ ነው። ሌላው ትልቁ ለዚህ ለእንቅልፍ ማጣት ትልቁ ችግር ግሉተን ያለባቸው ምግቦች ናቸው። ግሉተን ብዙ ጊዜ እንናገረዋለን። በተለይም የደም አይነት ኦ ላይ በብዛት ይከለከላሉ። ግን ደግሞ አሁን በእንደዚህ አይነት ችግር ላለበት ሰው ግሉተን ያለባቸውን ምግቦች በሙሉ ማስወገድ ያስፈልጋል። ግሉተን እንግዲህ እንደ ስንዴ፣ አጃ፣ ገብስ የመሳሰሉት ላይ የሚገኝ ወይንም በብዕር እህሎች ውስጥ የሚገኝ የፕሮቲን አይነት ነው። ስለዚህ ይህንን ፕሮቲን ከሰውነታችን ማስወገድ በጣም በተሻለ መንገድ እንድንተኛ የሚያደርገን ነው የሚሆነው። ሌላው በምሽት ላይ ፍራፍሬን መብላት፣ በተለይም ደግሞ አንዳንድ ሰዎች ፍራፍሬን ከወተት ጋራ በመፍጨት ይጠጣሉ በዚህ ሰዓት ላይና እጅግ በጣም ከባድና አደገኛ ሁኔታ የሚገጥማቸው አንዱ በዚህ ምክንያት ነው። ስለዚህ ሲጀመር ፍራፍሬ ከወተት ጋራ ኮምፓቲብልም አይደለም፣ አብረውም አይሄዱም።
ለዛ የጨጓራዎቻችን ላይ ወይንም የምግብ መፍጫ አካላቶቻችን ላይ ከፍተኛውን ስትረስ ይፈጥራሉ። በዚህ የተነሳ ደስ የማይል ወይንም ደግሞ ረፍትን የማይሰጥ እንቅልፍን እንድንተኛ ያደርገናል፣ ወይንም ደግሞ የሚረብሽ በቅዠት የተሞላ እንቅልፍን እንድንተኛ ያደርገናል። አለበለዚያም ደግሞ ጭራሹኑ እንቅልፍ ላይ ወስደን ይችላልና በጣም ይሄ በተለይ በምሽት ላይ ፍራፍሬን በእንደነዚህ አይነት ሁኔታዎች መውሰድ እጅግ በጣም አንዱ ችግር እንደሆነ መረዳት ትችላላችሁ። እንግዲህ ራት ላይ ብዙ ጊዜ የሚመከሩት ፕሮቲን ነክ ምግቦች ከአትክልቶች ጋር ብንመገብ ብዙም ችግር የለውም። ግን ደግሞ በዚህ ፕሮብሌም ውስጥ ላላችሁ ሰዎች ሙሉ ለሙሉ ራትን መዝለል እጅግ በጣም መልካም ነው የሚሆነው ማለት ነው። እንግዲህ የእንቅልፍ ሰዓታችን ይታወቃል። ብዙ ጊዜ ከ7 እስከ 8 ሰዓት መተኛት እንዳለብን ይነገራል። የደም አይነት ኦዎች እስከ 6 ሰዓት እስከ 5 ሰዓት ቢተኙ በቂ ነው ይባላል። ይሄ በደንብ የተረጋገጠ ጥናትም አይደለም፣ ግን በጥናቱ ሂደት እስካሁን ኢንተርቪው በሚደረግላቸው ሰዎች እንደዚህ አይነት ነገሮችን የማሳየት ሁኔታ አለ። የቀሩት ግን ከ7 እስከ 8 ሰዓት በቂ እንቅልፍን ለማግኘት እንደሚያስፈልጋቸው ይታመናል። ብዙ ጊዜ የደም አይነት ኦ ያላችሁ ሰዎች አስተውላችሁ ከሆነ እንቅልፋችሁ ጣፋጭ ከሆነ 4 ሰዓትም 5 ሰዓትም በቂያችሁ ነው። ከዛ በላይ መተኛትም አትፈልጉም። እንደዚህ አይነት ነገሮች እስካሁንም ይታያሉ፣ ግን በቂ ያው መረጃ የለውም። ያም ሆነ ይህ ግን ሰው በቃ በቂ ተመጣጣኝ ቆንጆ እንቅልፍ ለመተኛት ካስፈለገ ከላይ የጠቀስኳቸውን ነገሮችን ሙሉ ለሙሉ ማስወገድ ያስፈልጋል ማለት ነው። እንግዲህ በቅዠት የምንመጣባቸው አንዱ ነገር የምንወስዳቸው ንጥረ ነገሮች ናቸው። በምግብ ውስጥ ያሉ ንጥረ ነገሮች የአንጎላችንን እንቅስቃሴ በእጅጉ ተጽዕኖ እንደሚያሳድሩበት የታወቀ ነገር ነው። ስለዚህ መላ ሰውነታችን እንኳን ቢተኛ አንጎላችን የነቃ ነው፣ ብዙ ጊዜ ለረጅም ሰዓት ይቆያል። ስለዚህ የምንመገበው ምግብ አንጎላችን ላይ ከፍተኛውን ተጽዕኖ ስለሚያሳድርበት ከፍተኛ የሆነ ቅዠቶችን ልናስተናግድ እንችላለንና የማታ ምግብን ወይንም የእራት ምግብን መዝለል አንዱ ጥቅም የሚሆነው ለዚህ ነው። ስለዚህ ቅዠት በምግብ መፍጫ ውስጥ የሚፈጠር ችግር መንስኤ ነው የሚለውን ነገር እንድትገነዘቡ ያስፈልጋል። ሌላው አንዳንድ ምግቦች በራሳቸው ቅዠትን የሚያመጡ ምግቦች አሉ። ለምሳሌ ሌጊዮምስ ብለን ወይንም የአደንጓሬ ዘሮች ብለን ከምንጠራ ውስጥ ለምሳሌ ዋይት ቢንስ ብለን የምንጠራው ለደም አይነት ቢዎች ጥሩ ነው። ለቀሩት የደም አይነቶች ግን ከፍተኛ የሆነ ቅዠትን ሊሰጣቸው ይችላል። ስለዚህ እንደነዚህ አይነቶችን ምግቦችን ማወቅና መረዳት በጣም ተገቢ ነው የሚሆነው። ለቢዎች ምንም ላያደርግ ይችላል። ለቀረው የደም አይነት ግን በተለይም በምሽት ላይ መመገብ ዋይት ቢንስ የተፈቀደላቸው የደም አይነቶች አሉ። የተፈቀደውም ቢሆን በእንደዚህ አይነት ችግር ያለባችሁ ከፍተኛ ቅዠት ያለባችሁ ይህንኛውን የአደንጓሬ አይነት ወይንም ሌጊዩምስ መመገብ ማቆም መቻል አለብን ማለት ነው። ለምሳሌ ለኤዎች ደግሞ ራይ ብሬድን ብንመገብ ከፍተኛ የሆነ ቅዠትን ያመጣል። በተለይም በተደጋጋሚ የሚበላ ከሆነ ይሄ ዳቦ እጅግ በጣም ከፍተኛ የሆነ ቅዠትን ኤዎች ሊያስተናግዱ ይችላሉ። ኦዎች ላይ በጣም በከፍተኛ በቅዠት የሚታወቀው ሻይን መጠጣት ነው። ስለዚህ እንደነዚህ አይነት ፕራክቲሶችን ሙሉ ለሙሉ ማቋረጥ እጅግ በጣም ተገቢ ነው የሚሆነው። ኤቢዎች ላይ ብዙ ጊዜ አሁን ከላይ የጠቀስኳቸው የደም አይነቶች ወዲያውኑ በበሉ ጊዜ ኢሚዲየት የሆኑ አክሽኖች ናቸው። ወዲያውኑ ነው የሚሆኑት እነዚህ ነገሮች። በበላ በ2 ሰዓት አካባቢ ተጽዕኖው ይጀምራል። በልቶ ቢተኛ ተጽዕኖ ወዲያውኑ ይመጣል፣ ቅዠቱ ወዲያውኑ ይመጣል። ኤቢዎች ግን ምግብን በሚበሉበት ጊዜ ልክ እንደሌላው ደም በፍጥነት ተጽዕኖ የሚመጣባቸው የደም አይነቶች አይደሉምና የሚበሉትን ምግብ እያስተዋሉ ወይንም ረጅም ጊዜ ምርመራ በማድረግ የሚገኝ ነው የሚሆነው እና ዳይሬክት ወዲያውኑ ይሄንን አደንጓሬ ቢበሉ ምንም አይነት ቅዠት ላይ ይሰማቸው ይችላል። ስለዚህ ኤቢዎች ምንድነው የሚያደርጉት? መጀመሪያ ከበሉት ከምሳቸው ጀምረው ኳልኩሌት እያደረጉ ነው መምጣት ያለባቸው ለማግኘት ችግሩን ማለት ነው። ስለዚህ ይሄ ዋይት ቢንስ ብለን የምንጠራው በእንደዚህ አይነት ችግር ውስጥ ላላችሁ ሰዎች በፍጹም መመገብ የለባችሁም።
ሌላ እንግዲህ ከማንኮራፋት ጋር ተያይዞ የሚነሳ የብዙ ሰው ችግር የሆነ ነው። በተለይም በአግባቡ ዳይት ያለማድረግ ችግር፣ በአግባቡ ነገሮችን ያለማስወገድ ችግር ጉዳዩ እየተባባሰ እየመጣ ነው። ብዙ ሰው ጉዳዩ ችግሩ ከምን እንደሆነ አይረዳውም፣ ከምግብ እንደሆነ አይገነዘበውም እና ብዙ ጊዜ በሐኪም ቤቶች ይኬዳል፣ ምንም አይነት ውጤት አይገኝም። አንዳንዴ በኦፕሬሽን አድርገው የሚያወጡት ነገር ይኖራል። ግን እሱ የመጨረሻው መፍትሄ አይደለም። መፍትሄው ምንድነው? ክብደትን መቀነስ፣ በአግባቡ ደግሞ ዳይት አድርጎ መቀነስ የሚገቡ ነገሮችን ማስወገድ በጣም ተገቢ ነው። በተለይ ከምግብ ጋራ ከምሽት ምግብ ጋር የተያያዙ ነገሮችን ማቋረጥ በጣም ወሳኝነት አለው። በጣም ለምታንኮራፉ ሰዎች የምመክራችሁ ነገር ሙሉ ለሙሉ ራታችሁን ማቆም፣ በቃ ሙሉ ለሙሉ ራትን ማቆም በጣም ውጤታማ የሆነ የማንኮራፋትን መጠን የሚቀንስ መሆኑን ትገነዘባላችሁ። ሌላው በተለይ ደግሞ መመገብ የሌለባችሁ የምግብ አይነቶች ቅድም ለእንቅልፍ ስጠቅስ የነበረውን ግሉተን ያለባቸውን ምግቦች ነው። እነዚህን ምግቦች ሙሉ ለሙሉ ከአመጋገባችሁ ላይ ማስወገድ አለባችሁ። ለምንድን ነው ግሉተንን የምናስወግደው ብለን ከጠቀስን በጣም ንፍጥና አክታን ከመጠን በላይ ፕሮዲውስ የማድረግ አቅም ስላለው ነው። ያ ደግሞ በመተንፈሻ አካሎቻችን ላይ ያለመጠን መጠራቀም አንዱ ለማንኮራፋት ትልቁን በር ስለሚከፍት ነው። ስለዚህ አንዱ ችግር የዚህ ነው፣ የመተንፈሻ ችግሮች ላይ የሚፈጠር ችግር ነው። ስለዚህ እነዚህን ምግቦች ስናስወግድ በተለይ እነዚህ አክታና ንፍጥ የመሳሰሉት ነገሮች እንዳይመረቱ ይከለክላል። ይሄ ደግሞ አክታና ንፍጥ በብዙ ጊዜ ሲመረቱ የምግብ ያለመስማማት ችግር የተፈጥሮ የመከላከል ምላሽም ጭምር ነው። ለማጽዳት ሲጠቀም ወይንም ደግሞ አለርጂክ በሚፈጠርበት ጊዜ ከዛ ምግብ የተነሳ ያንን ለማጽዳት ሰውነት ብዙ እንደዚህ አይነት ነገሮችን ያመርታል እና ይሄ ነገር ሲመረት ደግሞ በምንተኛበት ጊዜ ላይ እጅግ በጣም ረባሽ የሆነ ነገር ሊፈጥር ይችላል ማለት ነው። ስለዚህ እነዚህን ምግቦች ማራቅ እንደገናም ደግሞ ራትን መዝለል በጣም ጥሩ እንደሆነ ማሰብ ያስፈልጋል። በዚህ ጊዜ ላይ ራትን መዝለል እንኳን አንችልም ካልን እንደነ ቺኮሪ አይነት ቅጠሎችን መመገብ ይቻላል። እንደነ ካሮት ልክ የአትክልት ሾርባ ሰርተን መውሰድ እንችላለን። ግን ዘቤስት በቃ ጥሩ የሆነው ፕራክቲስ ራትን ሙሉ ለሙሉ ጨክኖ ማቆም ነው የሚሻለው። ስፔሻሊ መድኃኒት የምንወስድ ካልሆነ ሌላ ፕሮብሌሞች በጣም ከባድ ችግሮች ከሌሉም በስተቀር ይህንን ችግር ለመወጣት በዚህ መልኩ ብታደርጉ ውጤትን ታገኛላችሁ ማለት ነው። አንዳንዴም ደግሞ በጀርባ መተኛት ከመተኛታችንን በፊት በሳምባችን ውስጥ ያለውን አየር በጣም ኤክሴል ማስወጣት እንደገና ማስገባት ማስወጣት እንደገና ማስገባት ለተወሰነ ደቂቃዎች እንደዚህ አይነት ፕራክቲስ ካደረገን በኋላ እንቅልፍ ወዲያውኑ ይዞን ሊሄድ ይችላልና ሳምባችን ውስጥ ያለውን አየር ሙጥጥ እስኪል ድረስ ማስወጣት እንደገና ደግሞ መልሰን ባፋችን ማስገባት እንደዚህ አይነቱ ፕራክቲስ ማድረግ 4-5 እየደጋገምን ብናደርግ ጥሩ የሆነ እንቅልፋችን ሊመጣ ይችላል። ግን ከማንኮራፋት ጋር ተያይዞ በፍጥነት ከዚህ ችግር ለመውጣት የምትፈልጉ ከሆነ አመጋገባችሁን አትክልት ብቻ አድርጋችሁ ከሌላ ምግቦች ዘይትንም ቢሆን ርቃችሁ ለተወሰነ ጊዜ ዳይት ማድረግ ኢሚዲየትሊ እየቀነሰ ሲሄድ ታዩታላችሁ። ምክንያቱም ችግራችሁ ምግብ እንደሆነ ትረዱታላችሁ። በቃ አትክልትም በእንፋሎት እያበሰላችሁ እሱ ላይ ብቻ ፎከስ ማድረግ፣ ዱቄቶችን እህሎችን ማስወገድ፣ አደንጓሬዎችን ማስወገድ፣ ፍራፍሬዎችን ማስወገድ። ከዛ በደንብ አድርጋችሁ ዳይት ስታረጉ አንደኛ ሰውነታችሁ እየቀነሰ ይመጣል። ሁለተኛ የሚመረት ሞከስ ስለሌለ የዛን ጊዜ ጥሩ የሆነ የአተነፋፈስ ስርዓታችሁ ስለሚጀምር ምንም አይነት አለርጂክ ስለማያጠቃችሁ የዛን ጊዜ ማንኮራፋታችሁ ሙሉ ለሙሉ እየቀነሰ ይሄዳል። ፕራክቲስ አድርጉት። ለዚህ በቅርብ ጊዜ ለኮሌስትሮል እና ለፕሬሸር ዳይት የሚያደርጉት ላይ በጣም በማንኮራፋት የምትቸገር እህታችን ምስክርነት ሰጥታናለች። ማንኮራፋቴ ጠፋ ያለችን ሰው አለች እና ይሄ ነገር ይሰራል ማለት ነው። ስለዚህ እናንተም ብትሞክሩ በዚህ ችግር ውስጥ ያላችሁ ውጤት ታገኛላችሁ ማለት ነው። እንግዲህ ሌላው በደንብ አተኩረን የምናየው ምግቦችን ብቻም ሳይሆን ለዚህ የሚረዱ
እንደነ ፓሽን ፍላወር አበባዎች ብዙ ጊዜ ይሄ ፓሽን ፍላወር በስክሪኑ ላይ እንደምትመለከቱት በሀገራችን እንደ ልብ የሚገኝ የሀረግ ዝርያ ነው። እሱን ምናልባት እንዴት ተደርጎ ቲንክቸር እንደሚሰራ አሳያችኋለሁ። ለበጣም ለብዙ ነገር በቲንክቸር መልክ ነው የሚሰራው። አልኮል ተደርጎ ቅጠሉ እዛ ውስጥ ተደርጎ ለ2 ወር ፀሐይ ላይ ተቀምጦ ነው የሚሰራው። እንዴት እንደሚሰራ በሌላ ቪዲዮ አሳያችኋለሁ። እሱ በጣም ስትረስ ለሚሆን አይምሮ አንዳንዴም ደግሞ በጣም ኮንትሮል ማድረግ ለማይቻል አይምሮ ሁሉ የማረጋጋት ምናምና ብዙ ጥቅሞች አሉ። አንድ ላይ ቪዲዮን ሰርቼ ባሳያችሁ ትጠቀማላችሁ። እሱን አሳያችኋለሁ። ብዙ ጊዜ በቮድካ ነው የሚሰራው። በሀገራችን ደግሞ በካቲካላ ወይንም በአረቄ መስራት እንችላለን። ምንም ችግር የለውም። ረጅም ሰዓት ነው የሚቆየው። ከቅጠል ውስጥ ያለውን ነገር ነው በደንብ የምናወጣው። በጣም ቆንጆ አሰራር ነው፣ አሳያችኋለሁ። እሱ ለእንደነዚህ አይነት ነገር በመጠኑ የሚረዳ ነው የሚሆነው። ሌላው ደግሞ ሮማን ከመሜላ ተብሎ የሚጠራውን እሱን ለሁሉም የደም አይነት ስለሚስማማ እሱን መጠጣት በጣም ተገቢነት ይኖረዋል ማለት ነው። በዚህ ውስጥ እንግዲህ በጣም ልናስወግዳቸው የሚገቡ ምግቦች አሉ። ሙሉ ለሙሉ ከተፈቀደልን የምግብ አይነቶችን ቢሆኑ ልናስወግዳቸው የሚገቡ የምግብ አይነቶች አሉ። አንደኛው ቡናና ሻይ ናቸው። ቡናና ሻይን በተለይ የምታንኮራፉ ሰዎች ሙሉ ለሙሉ ማስወገድ ይገባቸዋል። እንቅልፍም እምቢ ለሚላችሁ ለምትቸገሩም ሰዎች እነዚህን ነገሮች ማስወገድ ያስፈልጋል። ቡናና ሻይ የሰውነትን ድርቀት ያስከትላል። ብዙ ጊዜ የሰውነት ድርቀት በሚከሰትበት ጊዜ ወፍራም ንፍጥና ፈሳሽ እንዲመረት ይሆናል። ለዚህ ደግሞ የሰውነታችን ምላሽ የሚሰጥበት ጉዳይ ነው የሚሆነው። ይሄ በሚሆንበት ጊዜ ነገሮች ይዘጋጋሉ። የዛን ጊዜ መተንፈስ ችግርም እንደዚህ አይነት ነገሮችም ይመጣሉ። ማንኮራፋታችንም የበለጠ እየጨመረ እየተባባሰ እንዲሄድ ያደርጋልና በዚህን ጊዜ ቡናና ሻይን ሙሉ ለሙሉ ከአመጋገባችን ውስጥ ለዘላለም ማስወገድ ያስፈልጋል ማለት ነው። ሌላው ቸኮሌት ነው። ቸኮሌትን በተለይም ከመጠን በላይ መብላት እንደዚሁ ንፍጥ እንዲመረት በከፍተኛ ሁኔታ ድርሻ ይኖረዋልና ይህም ብቻ ሳይሆን የታችኛውን ኢሶፋገስን ያዳክማል። ይሄ ደግሞ ሌላ ችግር ነው የሚያመጣውና ቸኮሌትን ስንበላ በመጠኑ መብላት። እንደዚህ አይነት ችግር ያለባችሁ ሰዎች ደግሞ ሙሉ ለሙሉ ከዚህ አይነት አመጋገብ መውጣት ያስፈልጋቸዋል ማለት ነው። ሌላው በጣም ሁሉ ጊዜ በሁሉም ቦታ ላይ የማነሳ ወተትና የወተት ተዋጽኦችን ነው። ሁሉ ጊዜ ለላሙ ለጥጃው ተውት የምንለው ነገር ያለ ምክንያት አይደለም። በጣም ከፍተኛ የሆነ ሞከስ እንዲፈጠር ከፍተኛ የሆነ ንፋጭ እንዲፈጠር የሚያደርግ ነው ወተትና የወተት ተዋጽኦ። ስለዚህ እንደዚህ አይነት ችግር ያለባችሁ ሰዎች ሙሉ ለሙሉ ከዚህ አመጋገብ መውጣት ያስፈልጋቸዋል። ሌላው አልኮል ነው። በተለይም ቢራ፣ ወይን፣ እነዚህ ነገሮች የበለጠ እንደዚህ አይነት ፈሳሾችን በሰውነታችን ላይ እንዲጨምሩ ያደርጋሉ። ስለዚህ እነዚህ ነገሮች ማስወገድ በጣም ተገቢ ነው። እነዚህ ነገሮች በበዙ ጊዜ ለበሽታ የመጋለጥ አቅማችን እየጨመረ ነው የሚሄደውና ለጤነኞችም ቢሆን ብዙ ጊዜ እነዚህ ምግቦች ላይ ጥንቃቄ ማድረግ በጣም ተገቢ ነው የሚሆነው። ሌላው እንደዚህ ማንኮራፋት ችግሩ ያለባችሁ እንቅልፍ በጣም የምትነሱ በጣም ቅዠት የሚያመጣባችሁ ሰዎች ፍራፍሬን ሙሉ ለሙሉ ማቋረጥ በጣም ተገቢ ነው። በተለይም ከምሳ ሰዓት በኋላ ከፍራፍሬ ምግቦች ራሳችንን ማራቅ እጅግ በጣም ተገቢ ነው የሚሆነው ማለት ነው። ሌላው ሌጊዮምሶችን ብናቋርጥ በጣም ጥሩ ነው። በዚህ ጊዜ የሚያንኮራፉ እንቅልፍ የሚቸገሩ ሰዎች የትኛው ሌጊዮም እንደሚረብሻችሁ ስለማታውቁ ሙሉ ለሙሉ ብታቋርጡት በጣም የተሻለ ነው። ከዚህም ጋር አያይዞ ደግሞ ማንኮራፋትም ያለባችሁ ሰዎች እንደዚሁ እናንተም ይህንን ብታቋርጡ በጣም የተሻለ ነው። ሌላው ከፍራፍሬ ውስጥ ሙዝን ሙሉ ለሙሉ ካመጋገባችሁ ማስወገድ ያስፈልጋል። ሙዝም እንደዚሁ ይህንኑ ነገር የማገዝና የማበረታታት ዓላማ ስላለው ሙሉ ለሙሉ ብታስወግዱት የተሻለ የሆነ ውጤትን ታገኛላችሁ። በእርግጠኝነት በማንኮራፋት የምትቸገሩ ሰዎች ምንም ነገር አያስፈልጋችሁም። ራሳችሁ አትክልት በእንፋሎት እያበሰላችሁ ለ15 ቀን እስከ ወር ባለው ጊዜ ድረስ ዳይት አድርጉ። እንደፈለጋችሁ አትክልትን ብሉ፣ እስክትጠግቡ ድረስ ብሉ፣ ሲረባችሁም ብሉ። ነገር ግን ውጤቱን ታዩታላችሁ። ገና በሁለተኛው በሶስተኛው ቀን የዚህን ውጤት ስታዩት የበለጠ እናንተ እየገፋችሁበት ትሄዳላችሁ።
ሞክሩት ትጠቀማላችሁ ማለት ነው። እንግዲህ ጠቅለል ለማድረግ የዛሬውን ትምህርቴን የእንቅልፍ ችግር ያለባችሁ፣ ቅዠት የምትቸገሩ፣ እንደዚሁም ደግሞ የማንኮራፋት ችግር ያለባችሁ ከላይ የዘረዘርኳቸው ምግቦች ግሉተን ያለባቸው ምግቦች አስወግዱ። እንደነ ቸኮሌት ያሉ ምግቦችን አስወግዱ። ፕሮሰስድ የተደረጉ ምግቦችን አስወግዱ። ሻይና ቡናን አስወግዱ። ሙዝን አስወግዱ። ሌጊዮምስ ወይንም ደግሞ አደንጓሬዎችን አስወግዱ። ወተትና የወተት ተዋጽኦችን አስወግዱ። ወተትን ደግሞ በፍራፍሬ እየፈጫችሁ የምትጠቀሙ ሰዎች እናንተም ይሄንን ነገር እንድታቆሙ ምክሬ ነው። ይሄንን እስካደረጋችሁ ድረስ እነዚህን ያላችኋቸውን ችግሮች የመቅረፍ እድሉን ታገኛላችሁ ማለት ነው። በእርግጠኝነት በጣም ለዚህ ችግር ላለባችሁ ሰዎች ጠቃሚ መረጃ እንደሰጧችሁ አስባለሁ። እንግዲህ በሌላ ቪዲዮ እስከማገኛችሁ ድረስ ባላችሁበት ቦታ ላይ ጤና ይስጣችሁ። Of the kingdom, we are family, we are one.